የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ኢልቃል ከፋለ በባህር ዳር እየተገነባ የሚገኘው ሪችላንድ የምግብ ማቀነባበሪያ ፋብሪካ የግንባታ ሂደትን ተመልክቷል ፋብሪካው በዋናነት የበቆሎ ሰብል ምርትን በግባትነት በመጠቀም ግልኮስ መኮሮኒ የምግብ ዘይት የቢራ ብቅልን የሚተካ ምርትና ሌሎች ምግብ ነክ ምርቶችን የሚያመርታል ሪች ላንድ የምግብ ማቀነባበሪያ ፋብሪካ በውጭ ምንዛሬ ወደ ሀገር ውስጥ የሚገቡ ምርቶችን ከመተካቱ በተጨማሪ ግንባታው ተጠናቆ በሙሉ አቅሙ ወደ ስራ ሲገባ ለበርካታ ዜጎችም የስራ እድል የመፍጠር አቅምም ያለው ነው የአማራ ክልል ርዕሰ መስተዳር ዶክተር ይልቃል ከፋለም የፋብሪካው ግንባታ ያለበትን ደረጃ የተመለከቱም ሲሆን የኢንዱስትሪውን መሰረት ለማስፋት የግብርና ምርቶችን በግባትነት የሚጠቀሙ መካከለኛና ከፍተኛ ኢንዱስትሪዎችን ማስፋት አማራጭ የሌለው ጉዳይ ነው ብለዋል ሪችላንድ የምግብ ማቀነባበሪያ ፋብሪካም የግብርናውን ክፍለ ኢኮኖሚ ከኢንዱስትሪው ዘርፍ ጋር በማስተሳሰር የኢኮኖሚያችን እድገት ጉልህ ሚና ይኖረዋልም ብለዋል ፋብሪካው በተያዘለት ጊዜ ተጠናቆ ተገቢውን አገልግሎት እንዲሰጥ ለማድረግም አሁን ካለበት የግንባታ ፍጥነትና ጥራት በተሻለ መንገድ ለመፈጸም በቂ የሰው ኃይልና ግባት አሟልቶ መስራት እንደሚገባው ማሳስቧል ርዕሰ መስተዳድሩ በኢንዱስትሪው ዘርፍ እየታየ ያለው ለውጥ አበረታች መሆኑን አንስተው የዘርፉን ተወዳዳሪነት ለማሳደግም የክልሉ መንግስት ዩኒቨርስቲ ለሚያደርጉ ባለሀብቶች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል